ንግግር ያደረጉት የውጭ ጉዳይ ሚኒስትር አምባሳደር ታያ አስቀስላሴ አፍሪካውያን ነፃነታቸውን ለመቀዳጀት ያደረገት ተጋድሎ ለፓን አፍሪካኒዝም ንቅናቄ ማበብ መሰረት የጣለ መሆኑ ገልጸዋል ከዶ አፍሪካ ጋና ዝምባዌ ና ሊቢያን ጨምሮ ሌሎችም የአፍሪካ ሀገራት በወቅቱ የነበሩ ጀግኖች የነፃነት ትግል ና አልሸነፍ ባይነት ለአፍሪካ ነጻነት ጉላሻራ ማኖሩን አንስተዋል በተለይም ደግሞ የአድዋድል ሰው ሁሉ እኩል መሆኑን ያረጋገጠ የመላ አፍሪካውያን ብለው የጥቁር ህዝቦች ሰዎች ሁሉ አስደናቂ ድልና ዘላለማዊ ኩራት መሆኑንም አብራርተዋል ለዚሁ መታሰቢያነት በአዲስ አበባ የተገነባው የአድዋ ድል መታሰቢያ የመላው አፍሪካውያን የድል ምልክት ነው ብለዋል የአድዋ ድልን ጨምሮ አፍሪካን ከቀኝ ግዢዎች ነፃ ለማድረግ የተደረጉ ትግሎች ለአፍሪካኒዝም ንቅናቄ ማበብ ወሳኝ ድርሻ ተጫውተዋል የአድዋ ድል የሰው ልጆች ሁሉ እኩል መሆኑን ያረጋገጠው ድሉ በመላው አለም ያሉ አፍሪካውያንን ያነሳሳ አን ያደረገ ነው በመሆኑም የአድዋ ድል መታሰቢያ ሙዚየም የመላው አፍሪካውያን የድል ምልክት ነው በአፍሪካ ህብረት የመሪዎች ጉባኤ የታደመ ሁሉ በቀጣይነትም የድል መታሰቢያውን እንዲጎበኙ አምባሳደር ታየ የግብዣ መልእክታቸውን አስተላልፈዋል የአድዋ ደል በአፍሪካ የአንድነት መንፈስ እንዲጠናከር ከማድረጉም በላይ አገርን በአርበኝነት መምራት እንዲዳብር መሰረት ጥሏል በዚህ መልኩ የአድዋ ድን መዘከርና ማክበር ካለፈው ታሪክ ለመማር የአሁኑን ለማበጀት እንዲሁም ቀጣይ አፍሪካ ንጣፋንታ ለመወሰን በሚደረገው ጥረት አዎንታዊ አሻራን የሚያሳርፍ ነው በዚህ መራ ግብር ላይ የታደማችው ልዑካን አፍሪካውያን ወጣቶች የአድዋ ድል መታሰቢያ ሙዚየምን ጎብኝታችሁ ታሪካችሁን ሌሎች እንድታጋሩ ቅሪ ማቅረብ እፈልጋለሁ 44ተኛው የአፍሪካ ህብረት የሥራ አስፈጻሚዎች ምክር ቤት መደበኛ ስብሰባ ዛሬ የሚጠናቀቅ ሲሆን 3ሰባተኛው የሀብ የመሪዎች ጉባኤ ደግሞ የፊታችን ቅዳሜና እሁድ እንደሚካሄድም ተመላክቷል